እሺ፣ እኔ አቶ ዳኘ ደሳለኝ ይባላለሁ። የአንጎቴ ደግራ ቀበሌ ዋና አስተዳዳሪ ነኝ። በቀበሌያችን ውስጥ በርካታ የሆነ የወል ይዞታዎችን ወረራና በህገወጥ አራሾች እና የደን ማውደም ተግባርና ወደ ግል እራሽ የመቀየር ባህሪ አለ። በተደጋጋሚ እነዚህ ችግሮች እየተነሱ በተጠቃሚ ህብረተሰብ በወል ይዞታ ተጠቃሚው አቤቱታዎች ይቀርባሉ። የሚያስፈጽም አካል በመጥፋቱ ግለሰቦች ደግሞ ህገ ወጦች ይህንን እንደ ክፍተት ተጠቅመው ሲገለገሉበት ቆይተዋል። አሁን ግን የመጨረሻ ህብረተሰቡን መሮ ተቆራርጦ ራሱን በቁርጠኝነት የጋራ ጥቅሙን ለማስጠበቅ አቤቱታዎችን እኛ ላይ አቅርቧል። ህብረተሰቡ በመፈራረም እኛም ደግሞ ይህንን እንደ ኮሚቴ በቀበሌ ደረጃ ማይተን የሚመለከታቸውን አካል አጋር እንዲሆንን ከወረዳ አመራር ድረስና ሙያተኛ ድረስ ሂደን ተንቀሳቅሰን እየሰራ ነው የምንገኘው እና ይሄ ቦታ ለረጅም ጊዜ በደን የሚታወቅ ከ1970ዎች በፊትም በደን ነበር የሚኖረው። 89 ላይም በደን እንደተከበረ ነው የመሬት ድልድሉ በተሰራበት ሰዓት ያለፈ። ዛሬም ያንን ሁኔታ አውድመውና እንዲም ለግል ጥቅማቸው እንደዚህ አራቁተውና የተለያየ ህገወጥ ጥቅማቸውን አስፋፍተውበት ይገኛል። ይህንን ለመጨረሻና የማያዳግም እነሱን አስተማሪ የሆነ እርምጃ በመውሰድ የህብረተሰቡን ተጠቃሚነት ለማረጋገጥ ቆርጠን እየሰራ ነው የምንገኘው እዚህ ቦታ ላይ። እሺ፣ ይህ ህብረተሰቡ የጋራ ተጠቃሚነቱን ማስረጃ መስጠትና እስከ መጨረሻ ድረስ ህገወጥ ተጠቃሚዎችን አውጥቶ ለህግ ተጠያቂ እንዲሆኑ እስከ ማቅረብና ማስረጃነቱ መቀጠል፣ እንደ መንግስት ደግሞ ይህን ጉዳይ ተከታትሎ የማስፈጸምና ለፍትህ አካል አቅርቦ ውሳኔ እንዲሰጥባቸው የማድረግና ውሳኔውን ተመልሶ የማስፈጸም አቅም ፈጥሮ ለህብረተሰቡ አለኝታነቱ እንዲያረጋግጥ በራሴም ስም ጠይቃለሁ። የህብረተሰቡን ጥያቄ ነው። ስሜ አለሙ ዘሪሁን እባላለሁ። አንጎቴ ደገራ ስርስን ጎጥ። አዎ፣ ዛሬ ስንሰራ ያዋል ነው ያው አላግባብ ህገ ወጥ የሆኑትን ደን ስንከልልና የበላይ አካል መጥቶ ተግባራዊ ሲያደርግልን ውለናል። የእኛ ቁርጠኝነት ክትትል ተደርጎ ተግባራዊ ላጡ ለነጡ ወጣቶች ተግባራዊ እንዲደረግልን ስል በተግባር ሀሳቤን እሰጣለሁ። አንድ ሁለት ጊዜ ብለን ነበረ። ያለ መመለስ ያው ከምንም ያለ መቆጠር ወረራና ዘረፋ ሲያደርጉ ቆይተዋል። ግፊቱ ከህዝቡ ነው። ከዚያም በመያዝ በመልቀቅ በቀበሌ አስተዳደር እያመለከተነ በትኩረት ያለ መያዝ ይህን ያክል ሀገር ሲወረር ቆይቷል። ተወል መሬት ያረሱትን ባለፈው ተከሰው 5 ሰዎች ወደ ህግ ተቆዩ በላይ ተቀበሌ እስከ ወረዳ እስካሁንም ተግባራዊ ሲያደርግልን ቆይቷል። ያለ ማስፈጸም ያው አሁንም እነዚያን በመያት እስካሁን ድረስ ይህን ያክል ህዝብ አገሩን ሲያጠፉ ቆይተዋል። ህብረተሰቡ ያው ለተግባራዊ እንዲደረግለት መንግስት እንዲያስፈጽምልን ክትትል እናደርጋለን። ደጀን ያብጤ ይባላለሁ። የደንበጫ ዙሪያ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽህፈት ቤት ኃላፊ። ኦኬ፣ እንደ አያችሁት የዚህ ቀበሌ በተለይ ስርስን የሚባለው ጎጥ የደን ጭፍጨፋና ምንጠራ ከዚህ ጋር ተያይዞ ደግሞ የጋራ መጠቀም የሆነውን ደን ለግል ጥቅም ማዋል ላይ በሰፊው ነው የተሰራ። ማለት ወረዳውም ትኩረት አለመስጠት፣ ቀበሌ አመራሩም ትኩረት አለመስጠት፣ የተወሰኑትን አካላት ደግሞ በህግ በኩል እንዲጠየቁ ሲደረግ ፍትህ አካላትም ተገቢውን እርምጃ ባለመውሰዳቸው ምክንያት ከጊዜ ወደ ጊዜ ችግሩ እየሰፋ መምጣቱን አይተናል። ስለዚህ በእኛ በኩል ያለ ቁርጠኝነት አጠር ባለ መንገድ ብዙም ሳይንዛዛ ውሳኔ እንዲያርፍበትና መሬቱ ለህዝብ የሚመለስበትን ሁኔታ ነው የምንፈጥር ማለት ነው። በቀጣይ አሁን መረጃ አጥርተን ከጨረስን በኋላ ለፍትህ አካላት በህግ እንዲቀጡና ደኑን መልሰን ማገገም ባንችልም ለጊዜው ግን መሬቱን ወደ መሬት ባንክ የመመለስ ስራ ከሰራን በኋላ ግለሰቦችን በህግ እንዲጠይቁ የማድረግ ስራ ነው የምንሰራው። እንዳየ ነው ቀን ሙሉ ነው የዋልንበት። ዛሬ 3ኛ ቀናችን ነው። በጣም በርካታ ሄክታር መሬት ነው ደን ተጨፍጭፎ አሁን ወደ ሰብል የተቀየረው። በይዞታ የማረጋገጥ ስራ የሚሰሩ ሰዎች አሉ። ስለዚህ አላግባብ በ1989 ባልተደለደ ድልደላ በኖርማል የመሬት ግብይት ማለት በስጦታ በውርስ በለውጥ ያላገኙት መሬት ስለሆነ መሬቱንም ከይዞታ ማረጋገጫ ደብተር የማሳጣት ስራ ቀጣይ በተቋማችን ምንሰራ ይሆናል ማለት ነው። ግፊቱ በምናደርጋቸው የመልካም አስተዳደር ኮንፈረንሶች፣ የመሬት አስተዳደር እና አጠቃቀም ኮንፈረንሶች እና የቀበሌ ተወካይ አመራሮች ምክር ቤት ላይ በሚያነሱት
ሐሳብ ምክንያት የመጣ ነው። ያን መነሻ አድርገን ያው ስለዚህ መነሻው የመጣው ከማህበረሰቡ ነው። እሱን ይዘን ነው እኛ እየገባን ያለ ነው። ቀጣይ ንዑሱ ቀበሌ ላይ ስርስር ላይ ያልተነካካ ብዙም ሰው የለም። ስለዚህ ከራስ መጀመሪያ አመራሩ ንጹህ መሆን አለበት። የመርታ ስራና አጠቃቀም ኮሚቴ የሚባሉት ንጹህ መሆን አለባቸው። ከዚያ ውጭ አሁንም ዛሬ እንዳያችሁት ትግል ላይ ውስንነት አለ። የተወሰኑ ሰዎች ናቸው። እውነታው መውጣት አለበት። መሬቱ ተመልሶ ወደ ህዝብ መመለስ አለበት። ስግብግቦች ማቆም አለባቸው ብሎ እየታገሉ ያለ ትግሉን መቀጠል አለባቸው። ኦኬ፣ አሁን ስናየው የነበረው የወላ ማጋ ሳይሆን ደን ነው። ደን ተመንጥሮ ነው ለግለሰቦች ጥቅም የዋለ። በድምሩ ወደ 45 አካባቢ ሄክታር መሬት እዚችን ውስጥ ቀበሌ ላይ ብቻ ስርስን በመተባሏ ብቻ በግለሰቦች እጅ ተይዟል። እሱን የማስመለስ ስራ ነው እንግዲህ የምንሰራው። ኦልሞስት በእኛ ተቋም በኩል መረጃ ማጥራት ስራ ነው። ከአንድ ቀን በኋላ እንጨርሳለን። ለፍትህ አካላት እናቀርብና በአርሲዲ እንዲወሰድ ነው እኛ የተግባባ ነው።